ሰላም እንዴት ቆያችሁን? ውድ አምባር ዲጂታል ተመልካቾቻችን ለሰዓቱ ያገኘናችሁን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን 3 ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን ቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የባህር ዳር ከተማ ጸጥታ ምክር ቤት ከወቅታዊ ሁኔታ ጋር በተያያዘ የቤት ኪራይ የሚጨምሩ አከራዮችና ነጋዴዎችን አስጠንቅቋል። የአማራ ክልል መቀመጫ የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት ባደረገው ክትትልና ከህብረተሰቡ በደረሰው ጥቆማ መሰረት ያለውን አገራዊ ሁኔታ እንደ ምቹ አጋጣሚ በመጠቀም የመኖሪያ ቤት ኪራይ ጭማሪ የሚያደርጉ አንዳንድ አከራዮች መኖራቸውን አረጋግጫለሁ ብለዋል። ስለሆነም በኪራይ ቤት የሚኖሩ የከተማው ነዋሪዎች ያልተገባ የኪራይ ጭማሪ ሲገጥማቸው ወደሚኖሩበት ቀበሌ በመሄድ ሪፖርት እንዲያደርጉ የጸጥታ ምክር ቤቱ አሳስቧል። በተያያዘ አዲሱን ዓመትና ወቅታዊ ሁኔታውን ግምት ውስጥ በማስገባት ሆን ብሎ የምርት እጥረትን በመፍጠር የመሰረተ ፍጆታ እቃዎች ላይ ያልተገባ የዋጋ ጭማሪ እየተደረገ እንደሆነ በመግለጽ በዚህ ድርጊት የሚሳተፉ የንግዱ ማህበረሰብ አካላት ከድርጊታቸው እንዲቆጠቡ ሲል የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት አስጠንቅቋል። ወደ ተከታዩ መረጃችን ስናልፍ ሸዋሮቢት ከተማ የደህንነት ማስጠንቀቂያ ካወጣች በኋላ ከንቲባዋ ተገድለዋል። በአማራ ክልል በሰሜን ሸዋ ዞን ውስጥ የምትገኘው የሸዋሮቢት ከተማ ለነዋሪዎቿ ጸጥታና ደህንነት ጥብቅ መመሪያዎችን ማውጣቷን ተከትሎ ከንቲባዋ ተገድለዋል። የሸዋሮቢት ከተማ ሐሙስ ቀን የሰዓት እላፊ ገደብና ሌሎች መመሪያዎችን ካወጣች በኋላ ምሽት ላይ ተቀዳሚ ከንቲባዋ ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው መገደላቸው ተነግሯል። ከንቲባዋ አቶ ብሸት አያሌው ሐሙስ ነሐሴ 26 2014 ምሽት 3 ሰዓት ከስራቸው ተመልሰው ወደ ቤታቸው ሲገቡ ለጊዜው ባልታወቁ ሰዎች ተተኩሶባቸው መገደላቸውን የከተማው አስተዳደር አስታውቋል። የሸዋሮቢት ከተማ ከዚህ ቀደም በዙሪያዋ ባሉ አካባቢዎች በሚነሱ ግጭቶች አለመረጋጋት በተደጋጋሚ ያጋጠመባት ሲሆን በዚህ ዓመትም በህዳር ወር ላይ የህወሓት ኃይሎች ተቆጣጥረዋት እንደነበር ይታወሳል። የሰሜን ኢትዮጵያው ጦርነት መልሶ ካገረሸ በኋላ በምስራቅ አማራ ያሉት የሰሜን ወሎ፣ የደቡብ ወሎ እና የሰሜን ሸዋ አካባቢዎች የደህንነት ጥበቃቸውን እያጠናከሩ ባሉበት ወቅት ነው ከንቲባው የተገደሉት። ከንቲባው አቶ ብሸት አያሌው ምሽት ላይ ከመገደላቸው በፊት ቀን ላይ የሸዋሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማስጠበቅና ሰርጎ ገቦችን ለመከላከል ያስችላሉ ያላቸውን ውሳኔዎች ለህዝቡ ይፋ አድርጓል። በዚህም በከተማው ውስጥ የተሽከርካሪዎች እንቅስቃሴ እስከ ምሽት 2 ሰዓት፣ የሰው እንቅስቃሴ ደግሞ እስከ ምሽት 5 ሰዓት እና በከተማዋ ተጠልለው የሚገኙ የተፈናቃይ ሰዎች እንቅስቃሴ እስከ ምሽት 12 ሰዓት ድረስ ብቻ እንዲሆን መገደቡን አስታውቋል። እንዲሁም ሆቴሎችና መኝታ ቤቶች አስፈላጊውን መረጃ ለፖሊስ እንዲሰጡ፣ በተጨማሪም ምግብና መጠጥ ቤቶች ለደንበኞቻቸው አገልግሎት መስጠት የሚችሉት እስከ 4 ሰዓት ድረስ እንዲሆን ገድበዋል። በተጨማሪም ከመንግስት የጸጥታ አካላት ውጪ የጦር መሳሪያ ይዞ መንቀሳቀስ እንዲሁም ህዝብ በሚበዛባቸው ቦታዎች ይዞ መገኘት በጥብቅ የተከለከለ ሲሆን ከመንግስት እውቅና ውጭ ስብሰባ ማድረግ መከልከሉንም ገልጿል። የከተማው ፖሊስ ከከንቲባው ግድያ ጋር በተያያዘ ተጠርጥረው የተያዙ ሰዎች ስለመኖራቸው ያለው ነገር የለም። ነገር ግን ገዳዮቹን ለመያዝ ጥብቅ ክትትል እየተደረገ መሆኑ ተገልጿል። ሟቹ የሸዋሮቢት ተቀዳሚ ከንቲባ አቶ ብሸት አያሌው በኃላፊነት ወደ ከተማው አስተዳደር ከመምጣታቸው በፊት በቀወተ ወረዳ አስተዳደር ውስጥ በተለያዩ ዘርፎች ላይ መስራታቸውን የከንቲባው ጽህፈት ቤት አመልክቷል። አቶ ብሸት አያሌው ባለትዳርና የአንድ ሴትና የአንድ ወንድ አባት የነበሩ ሲሆን የቀብር ስነ ስርዓታቸው ዛሬ አርብ እዚያው ሸዋሮቢት እንደተፈጸመም ተገልጿል። በመጨረሻም ፑቲን ለጎርባቸው ብሔራዊ ቀብር ስነ ስርዓት ነፍገዋል። የሩሲያው ፕሬዚዳንት ቭላድሚር ፑቲን በሶቪየት ህብረት የመጨረሻው መሪ ጎርባቾቭ የቀብር ስነ ስርዓት ላይ አይገኙም ተብሏል። በሩሲያ ቤተ መንግስት ክሬምሊን ፊት ለፊት የሚገኘው ትልቅ አዳራሽ የቀድሞ የሶቪየት መሪ የሆኑትን የቭላድሚር ሌኒን፣ ጆሴፍ ስታሊን እና ሎንድ ብሬንዚቨን የቀብር ስነ ስርዓት አስተናግዷል። የጎርባቾቭ የቀብር ስነ ስርዓት በወታደር የሚታጀብ ቢሆንም ብሔራዊ የቀብር ስነ ስርዓት ግን እንደማይካሄድላቸው ሮይተርስ ዘግቧል። ጎርባቾቭ በ91 ዓመታቸው ነው ህይወታቸው ያለፈው። ፕሬዚዳንት ፑቲንም በጎርባቾቭ የቀብር ስነ ስርዓት ላይ አይገኙም። የመጨረሻው የሶቪየት ህብረት መሪ የነበሩትና ሶቪየት ህብረትን ከመፈራረስ መታደግ ያልቻሉት ጎርባቾቭ ለብሔራዊ ቀብር ስነ ስርዓት አልታደሉም። ምዕራባውያን ጎርባቾቭ በሶቪየት ኮሚኒስት ስር የነበሩትን የምዕራብ አውሮፓ ክፍል ከህብረቱ እንዲወጣ በማድረጋቸው ያወድሷቸዋል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎን ደር ሌየን በጎርባቾቭ ሞት የተሰማቸውን ሀዘን ገልጸው የነፃ አውሮፓን መንገድ የጠረገ ታማኝ መሪ ሲሉ በትዊተር ገጻቸው ባጋሩ ጽሁፍ የቀድሞውን የሶቪየት መሪ ገልጸዋቸዋል። ፕሬዚዳንት ፑቲን ጎርባቾቭ ህይወታቸው ባለፈበት ሆስፒታል የአበባ ጉንጉን አስቀምጠዋል። ውድ አምባር ዲጂታል ተመልካቾቻችን ለሰዓት ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዚያ ጉዳዮች ቤት
ነዛ ጉዳዮች